ጤና ይስጥልኝ እናንተ ያገሬ ልጆች። ከሰሞኑ ከኢትዮጵያ መዲና ከኢትዮጵያም ብቻ ሳይሆን ከአፍሪካ መዲና አዲስ አበባ የሰማነው ጉድ አው ጉድ ለጆሮ የሚከብድ ልብን የሚያደማና የሚያሳዝን አይደለም። እኛ በቋንቋችን ተግባብተን እንደምንሰማ ይህንን ጉዳይ ለነገር ነው ለሰው ልጅ ሁሉ ህመም የሆነ እጅግ በጣም የሚያሳዝን ተግባር በሴትቶቻችን ላይ ተፈጽሟል። የአባትነት ክብሩ የወረደበት የአባትነት ክብሩ የዘቀጠበት እኛም እናቀው አባትነት የተዋረደበት እጅግ በጣም አሳዛኝ ተግባር በመዲናችን አዲስ አበባ ተፈጸመ። እኔም አባት አለኝ እናንተም አባት አላችሁ። ምናቀው አባትነት የኖርነው አባትነት አባት ይሆንን ለልጆቻችን የምንሰጠው አባትነት ከዚህ አባትነት ጋር ሲነጻጸር እውነት ይሄ አባትነት ነው? ሴትቶቻችን በአባቶቻቸው ጥቃት ተፈጸመባቸው የሚለውን ዜና መስማት ራሱ ያውም በእኛ ታሪክ ካጀገነን ከኛ እንዲህ አይነቱን ጉዳይ መስማት በጣም ይከብዳል። በታሪክ የምናቀው ከዘመን ተሻግሮ የሰማነው አባትነት የጀግንነት ነበር። እኛም እናቀው አባትነት ጣሊያንን ያባረረ በአድ ወራሪን ያስወገደ ነበር። አው እኛም እናቀው የጀግንነት አባትነት ነው። አሁን የሰማነው አባትነትስ ገና ለመኖር በመትጓጓ ሴት ህፃን ልጁ ላይ በዚህ ምንቀጥል ከሆነ በዚህ ምንሄድ ከሆነ ምን እንበለው ይሄንን ስልጣኔ እንበለው ምን እንበለው ይሄንን ዘመኑ ነው እንበለው ያባቶቹን ጭካኔ በዘመኑ ላይ እናስተካክክ ይሄንን አረመኔነት በዚህ ዘመን እናስተካክክ ወይስ ራሳቸው አባቶቹን ተጠያቂ እናድርግ? ጉዳዩ አይደለም በአባት ተፈጽሞ ለሌላ በባዕድ ሰው ቢፈጸም እንኳን የማይገባ ተግባር ሆኖ ሳለ በወለደ አባት አባት ነኝ በሚል አባት ሲፈጸም ግን በጣም ያማል። እንደኔ እናት አለችው እንደኔ እህት አለችው እንደኔ አክስት አለችው እንደኔ ሚስት አለችው። ታዲያ ያረመኔነት ከየት የመጣ ነው? ከየት ሲወረሰው? ዝም አልልም። አዎ ዝም አልልም። ዝምታ ወርቅ ነው ይላል ያገሬ ሰው። አዎ ዝምታ ወርቅ ነው ግን በተገቢ ቦታ ሲሆን ነው። እዚህ ቦታ ላይ እናገራለሁ ዝም አልልም። በዘመን መካከል በቶቻችን ላይ ሲፈጸም የነበረውን ጥቃት መንግስት ማስቆም ካልቻለ ህጉ መልስ ከሌለው አዎ ዝም አልልም።
የሚጠፋውና የሚቀየረው የሴቶቻችን ህይወት ነው። እኛ ለጥቂት ዘመን አሁን ላወራንበት አጭር ጊዜ አመንና ሰቅጥጦን ልባችን ደምቶና አዝኖ ሊያልፍ ይችላል። የሴቶቻችን ህይወትስ እንደኛ ባጭር ጊዜ የሚተውት ነው? እንደኛ ባጭር ጊዜ የሚረሳ ነው? አይደለም። እድሜ ዘመናቸውን የሚከተላቸው ነው። አንዳንዶቹን ደግሞ ነፍሳቸውን የሚነጥቅ ነው። ገና ለመኖር የሚጓጉ ህፃናት ላይ እንዲህ አይነት በደል እየደረሰ ዝም አልልም።